ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ተሾመ አበበ ነኝ፣ አብራችሁ ሁኑ። ምሁራን በሀገር ሁለንተናዊ እንቅስቃሴ ላይ ያላቸው ተሳትፎ በሚፈለገው መጠን እያደገ አለመሆኑን አስተያየት ሰጪዎች ተናገሩ። በምሁራን ምክረ ሀሳብ ላይ የተመሰረተ ሀገራዊ ግንባታ እንዲኖር በፖለቲካዊ ኢኮኖሚያዊና ማህበራዊ ጉዳዮች ላይ የሚያደርጉት ተሳትፎ ተጠናክሮ መቀጠል እንዳለበትም አስተያየት ሰጪዎቹ አሳስበዋል። አብዮት ከፋለ። ምሁራን በሀገራዊና አካባቢያዊ ጉዳዮች ላይ ችግሮች ከመከሰታቸው በፊትም ከተከሰቱ በኋላም በእውቀትና በምርምር የተደገፉ የመፍትሄ ሀሳቦችን በማመንጨት የመንግስት አሰራሮችና ፖሊሲዎችን በመተቸት የማስተካከያ ሀሳብ በመስጠትና የማህበረሰቡን ማህበራዊ ኢኮኖሚያዊና ፖለቲካዊ እንቅስቃሴ በእውቀት የማዳበር ሚናቸው የጎላ ነው። ይህ የምሁራን ሚና በሀገራችን ነባራዊ ሁኔታ በሚፈለገው ልክ እንዳልሆነም በተደጋጋሚ ይነገራል። አስተያየታቸውን ለአማራ ቴሌቪዥን የሰጡ ወጣቶችም የገለጹልን ይህንኑ ነው። ሀገራችን ያለችበትን ፖለቲካዊ፣ ኢኮኖሚያዊ፣ ታሪካዊ፣ ማህበራዊ ጉዳዮችን ፈትፍቶና ተንትኖ ችግሮችን ለይቶ ወደ መፍትሄ ከመምጣት ይልቅ እንደ ማንኛውም ተራ ማህበረሰብ፣ እንደ ማንኛውም ነዋሪ ትዝብታቸውን በየጓዳው እና በየቦታው ከመስጠት ከንግግር ያለፈ ይህ እዚህ ግባ የሚባል ስራ ሰርተዋል ብሎ ማለት አይቻልም። ከዚህ በፊት በነበረው እንግዲህ አንድ መመሪያና ህግ ሊወጣ ሲል የራሳቸው በክልልም የክልል ምክር ቤት በፌዴራልም የተወካዮች ምክር ቤት ሀሳቡን ያመጣል፣ ወደ ቋሚ ኮሚቴ ይሄዳል። ቋሚ ኮሚቴ ያው ፖለቲሳይዝ ይደረግና ይመለሳል። ከዛ በኋላ የምሁራንና በዛ ሙያ ላይ በሚጸድቀው ርዕሰ አንቀጽ ላይ የተሻሉ እውቀት ያላቸው ሰዎች ተጋብዘው እንዲተቹትም እንዲዳስሱትም የሚደረግበት እድል አልነበረም። ምሁራን ተደራጅተውም ሆነ በተናጠል ለህዝብ የሚበጁ ሀሳቦችን በማፍለቅ አፍራሽ አስተሳሰቦችና አሰራሮችን በመታገል ከፊት መቆም አለባቸው የአስተያየት ሰጪዎቹ ሀሳብ ነው። ለምሳሌ በአማራ ክልል የአማራ ዩኒቨርሲቲዎች ፎረም ይባላል። አሁን በቅርቡ ደግሞ የተቋቋመ የአማራ ምሁራን ጉባኤና መማክርት ይባላል። እነኚህ ሰዎች እንግዲህ ከመመስረት ባለፈ ምንም ሲሰሩ አልተመለከትንም። እነኚህ ለመንግስት አዋጭነት ያለው ወይም ደግሞ ተጨባጭ የሆነ ህዝቡን ሊጠቅም የሚችል ሀገርን በደንብ ሊያስተዳድር የሚችል ፖሊሲና ስትራቴጂ አጋዡ ነው መስራት ይጠበቅባቸዋል ብዬ አስባለሁ። ለሀገር የሚበጅ ነገር ሰው ሲሰራ የሚመጣት ቻሌንጆች አሉ፣ ሸክሞች አሉ። ያን ሸክም መቀበል ያስፈልጋል። ዝም ብሎ እኮ አልጋ ባልጋ አይደለም፣ ዝም ብሎ መደስኮር አይደለም። የአሜሪካውን እድገት ተመልከቱ፣ የቻይናን እድገት ተመልከቱ። ገሌ እንደዚህ ዋጋ ከፈለ ግን ይህን ታሪክም እነሱ ባይነግሩንም እኛ ራሳችን አንብበን እንረዳለን። እነሱ ነው ታሪክ ሰርተው እንዲያሳዩን የምንፈልግ። በቀጣይም በክልልም ሆነ ሀገር አቀፍ ደረጃ የሚፈጠሩ ችግሮችን በእውቀት ላይ የተመሰረተ መፍትሄ መጠቆም፣ መንግስትን የመሞገትና የተሻሻሉ አሰራሮች እንዲኖሩ ሀገራዊ ግንባታው በምሁራን ሀሳብ ላይ የተመሰረተ እንዲሆን ተሳትፏቸውን ሊያጠናክሩ ይገባልም ነው ያሉት። ሀገር ስትፈርስ፣ ሀገር ወዳልተገባ ገደል ስትገባ ዝም ብሎ ቁጭ ብሎ እያወሩ ወይም ደግሞ በተለያየ መንገድ ዲስኩሮችን እያሰሙ መቀመጥ ብቻ በቂ ነው አንልም። ስለዚህ በምርምር በጥናት የተደገፉ ስራዎችን መስራት አለባቸው። በተለያዩ በዚህ በድንበር ጉዳይ፣ በማንነት ጉዳይ፣ በእርስ በርስ መጋጨት ጉዳይ የተለያዩ ችግሮች ይፈጠራሉ። እነኚህን ሲፈጠሩ በሀገር አቀፍ ደረጃ የነበረውን ታሪክ፣ በዓለም አቀፍ ደረጃ የነበረውን ታሪክ አምጥተው ለምሁር ለፖለቲከኞቹ ጠቋሚ ሀሳብ ወይም ደግሞ ምክር ሀሳብ አቅርበው ሀገርን ሊታደጉበት የሚችሉ እድል መኖር አለበት። ብዙሀኑ የኛ ምሁራን እስከ ፕሮፌሰር ማዕረግ ደርሶ በአንዳንድ ኢሹ ላይ የተለያዩ መድረክ ሲዘጋጅ ሀሳባቸው እንዲያካፈሉ ስትጋብዛቸው ያን ያክል ልምዱም የላቸውም። መጦ የመጋበዝ ወደ ታችኛው ማህበረሰብ ተቀላቅሎ መፍትሄ የመስጠቱን የማማከሩ ጉዳይ ላይ ብዙም የሉበትም። ይህንን ግን አሁን ሊያስተካክሉ ይገባል ብዬ አስባለሁ። መንግስትን ቻሌንጅ ማድረግ አለባቸው። መንግስት እሱ በቀደደው አይደለም እንዲፈሱ ማድረግ ያለበት መፍሰስ ያለባቸው እነሱ ናቸው። እነሱ ለሀገሪቱ በሚበጀው ህዝቡ በሚጠቅምበት ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ፍትህንን ተጠቃሚነት፣ ተደራሽነት ህዝቡ እንዲያገኝ የሚያስችሉ ነገሮችን መስራት ያለባቸው ምሁራን ናቸው። ወደፊት እንደዚህ ከሰሩ ነው አገሪቱ እንደ ሀገር ልትቀጥል የምትችል። ምሁራን ከከፍተኛ የፖለቲካ ተግባራት እስከ ታችኛው የህብረተሰብ ክፍል የሚዘልቅ ማህበረሰባዊ ግልጋሎት የመስጠት ልምድ ሊዳብር ይገባል ሲሉም ገልጸዋል።
በአዊ ብሔረሰብ አስተዳደር የቻግኒ ከተማ አስተዳደር ምክር ቤት አባላት ህገወጥ የመሬት ወረራን ለመከላከል እንደሚሰሩ ተናገሩ። የምክር ቤቱ አራተኛ ዓመት አምስተኛ ዙር 23ኛ መደበኛ ጉባኤውን እያካሄደ ይገኛል። የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች መምሪያ የላከልን ዘገባ ግዛቸው ያረጋል ያቀርበዋል። የቻግኒ ከተማ አስተዳደር ምክር ቤት አባላት እንደተናገሩት በከተማ አስተዳደሩ በህገወጥ መንገድ የተያዙ የቀበሌ ቤቶች መኖራቸውን ገልጿል። ከዚህ ባሻገርም በከተማዋ ከመሬት ጋር በተያያዘ ህገወጥ ተግባራት እንደሚፈጸሙና ችግሩን ለመቅረፍም የበኩላቸውን ኃላፊነት እንደሚወጡ ተናግረዋል። ቀበሌ ቤቶች በግለሰብ የተዋጡ ናቸው። በርካታ እንደ ቻግኒ ከተማ አስተዳደር ችግር አሉ ብለን ያየነው የቀበሌ ቤቶች ያው በግለሰብ ባንድም በሌላ በጃዙር በግለሰብ ካርታና ፕላን ጭምር ከፊት ወይም ከጎን የቀበሌ ቤት ሆኖ ከጀርባ የግለሰብ ካርታና ፕላን እየተሰራ ያለበት ሁኔታ አለ። እሱ ላይ አሁን ያው ከተማ አስተዳደሩ ቁርጠኝነት ያለው አመራር ካለና በጋራ ሆነን እነዚህን ችግሮች እናስተካክላለን ብለን አስበናል። ከተማችን አሁን ላይ በክራይ ሰብሳቢ የተሰበሰቡ መሬቶች ሁሉ አረንጓዴ ደብተር ተሰርቶባቸዋል። ስለዚህ እነዚህን የማጥራት ስራ እየተሰራ ነው። ቀጣይ ለከተማ አስተዳደሩ ገቢ ሆነው እነዚህ መሬቶች ለተያያየ ለኢንቨስትመንት የሚውልበት ሁኔታ ይመቻቻል። የቻግኒ ከተማ አስተዳደር ከንቲባ አቶ ዋናው አይሸሽም እንደገለጹት በቻግኒ ከተማ አስተዳደር የመሬት ወረራ ለዘመናት ሲንከባለል የመጣ ችግር በመሆኑ ከተማ አስተዳደሩ ብቻውን የሚወጣው ባለመሆኑ የሚመለከታቸው አካላት ድጋፍ እንዲያደርጉ ጥሪ አቀርበዋል። መሬት በጣም ውድና በጣም አስፈላጊ ሀብት ነው። ነገር ግን ይህን ሀብት ለመቀራመት ከፍተኛ የሆነ ፍላጎት ነው ያለ፣ በጣም ከፍተኛ ነው። ስለዚህ ይህን ከተማ አስተዳደሩ ብቻ ሊወጣው አይችልም። ሌላውም ላይኛው አካልም ከላይ እስከታች ያለው ዞናችንም የክልላችንም አመራር ሊያግዘን ይገባል። ሙያዊም ሌላውንም አካሄድ በተገቢ መንገድ ካላገዘን በእርግጠኝነት እነኚህ የተወሰዱ ሀብቶችን ማስመለስ አይቻልም። ምክንያቱም ለዘመናት ሲንከባለል የቆየ ነው፣ ሰው ሳይነካው የቆየ ነው። የከተማ አስተዳደሩ ምክር ቤት አፈ ጉባኤ ወይዘሮ መሰረት አሸብር በበኩላቸው በከተማዋ ለዘመናት ሲነሱ የቆዩ ከመሬት ጋር የተያያዙ ችግሮችን ለመፍታት የምክር ቤት አባላት የሕዝብ ወኪልነታቸውን እየተወጡ ይገኛሉ። አሁን ላይም ሕገወጥ የመሬት ወረራን ለማስቆም የተጀመሩ መልካም ጅምሮችን እስከ መጨረሻው በማጠናከር በምክር ቤት ጉባኤዎች ከመምከር ባሻገር ከሚመለከታቸው አካላት ጋር በቅንጅት ችግሩን ለመፍታት እንደሚሰሩ ተናግረዋል። በየጊዜው በየወሩ ይገመገማል። የሚገኙ ግኝቶች በደብዳቤና ከፍርድ ቤት ጋር በመነጋገር ፍትህ ጽህፈት ቤት ባለቤት ሆኖ የመንግስት ተቋም ነው። እኛንም እያገዘን ያለ እሱ ነው። ከዚያ ውጭ ግን የተመለሱት ይመለሳሉ፣ የማይመለሱት እስከ መጨረሻው ቢሆን እንቀጥላለን ነው። በጉባኤው የ2011 በጀት ዓመት እቅድ አፈጻጸም ሪፖርት ቀርቦ በምክር ቤት አባላት እየተገመገመ ሲሆን በ2012 በጀት ዓመት የዓለም ባንክ በጀት ድጋፍ እንደሚጸድቅ ታውቋል። በፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪ በሚያደርጉ አምራቾችና ነጋዴዎች ላይ እርምጃ እንደሚወስድ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ከአምራች ኢንዱስትሪዎች፣ ከአስመጭና ላኪዎች እንዲሁም ከሚመለከታቸው አካላት ጋር የምክክር መድረክ አካሂደዋል። በለጠ ታረቀኝ። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ንግድና ኢንዱስትሪ ሚኒስቴር የግብይት ስርዓቱ እያስከትላለውን የኑሮ ውድነት አስመልክቶ ከአምራች ኢንዱስትሪዎች፣ ከአስመጭና ላኪዎች፣ ከንግዱ ማህበረሰብ እንዲሁም ከሚመለከታቸው የዘርፉ የመንግስት አመራሮች ጋር የምክክር መድረክ አካሂዷል። በምክክር መድረኩም የዘይት፣ የስኳር፣ የዱቄት፣ የሲሚንቶና መሰል የፍጆታ ምርቶች ዋጋ መጨመርና እጥረት በህዝቡ ኑሮ ላይ ከፍተኛ ተጽዕኖ እያደረሱ መሆኑን የተነሱ ሲሆን አምራች ኢንዱስትሪዎችም የግብዓት አቅርቦት እጥረት፣ የመንግስት ድጋፍ አነስተኛ መሆንና ንግድ ስርዓቱ መዋቅራዊ ችግሮች መኖር ለተከሰቱት ችግሮች ምክንያት ሆነዋል ሲሉ ሀሳባቸውን አነስተዋል። ስንዴው ወቅቱን በጠበቀ ሁኔታ በእንትን መግባት አለ። ምክንያቱም ከኛ የበለጠ ገበሬው እህል ንግድ ስንዴ እንደሌለ ስለሚያውቅ ዋጋውን ስፔሻሊ መሀል ያሉ ሰዎች አቀጣጥሎ አሁን 1900 ብር ገብቷል አንድ ኩንታል ስንዴ። ትልቁ የዘይት ፋብሪካዎች ችግር የግብአት ችግር ነው። ለምሳሌ ኑግ አሁን በቅርብ ባለኝ መረጃ 2300 2200 አካባቢ ነው። በ2300 እና በ2200 ተገዝቶ አሁን የሚሸጥበትን ዋጋ ብናየው ከየትኛውም ሴክተር ያነሰ ማርጅን ያለ። የሙያ እርዳታ እንፈልጋለን፣ የሞራል ድጋፍ እንፈልጋለን። በኤሌክትሪክ ኃይል አቅርቦት እጥረት የሲሚንቶ ፋብሪካዎች የማምረት አቅማቸውን ቀንሷል።
መንግስት የሚደግመን ድቀትን ብቻ ነው። ከድቀት ባሻገር ወደ ዳቦነት ለመለወጥ ብዙ ግባቶች ያስፈልጋሉ። አምራች ኢንዱስትሪዎች ለምርቶች እጥረት መከሰትና ዋጋ ንረት እንደ ምክንያት ባነሷቸው ሐሳቦች ላይም የሚመለከታቸው የየዘርፉ የመንግስት የሥራ ኃላፊዎች ምላሽ ሰጥተዋል። እነት ነው ሲሚንቶ ኢንዱስትሪዎች ላይ ባለፉት ወራቶች እንደ አገር ባጋጠመን ችግር የኃይል ራሽን ነበር። አሁን የለም። በየሴክተሩ አሁን ዳቦም በባህሪው ሲሚንቶም በባህሪው ብረትም በባህሪው እያንዳንዱ ባህሪያዊ ችግሮች አሉ። አርቲፊሻል የሆኑ ችግሮችን በሚገባ ሽፋናቸውን ከላይ አውልቀን ምንድን ነው ችግሮቹ? ከባህሪ የሚመነጩ ከኢሊጋሊቲ የሚመነጩ ምንድን ናቸው ብሎ በዝርዝር ማወቅ ይፈልጋል። የመጀመሪያው ከነ ቤተሰቡ ኔትወርክ መስርቶ የሚሰራ የመንግስት ድርጅት ህዝቡ እንዲያውቀው ማድረግ። ለምንድን ነው የምንደራደረው? ህዝብ እንዲያውቀው ማድረግ፣ ህዝብ ከጎናችን እንዲታገል ማድረግ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ዴታ ወይዘሮ ሙሉ ገብረ እግዚአብሔርና የአዲስ አበባ ከተማ አስተዳደር ምክትል ከንቲባ እንዲሁም የንግድና ኢንዱስትሪ ቢሮ ኃላፊ የሆኑት ኢንጂነር እንዳወቀ አብቴ በንግድ ስርዓቱ እየተከሰቱ ያሉ ችግሮችን ለይቶ ልባት በመስጠት በኩል ሁሉም የየድርሻውን ኃላፊነት ሊወጣ ይገባል ነው ያሉት። ችግር እየተከሰተ ያለው እጥረት ስላለ፣ እጥረት ሲባል ዋጋው የተጋነነ ባለበት ልክ እጥረት አለ ማለት ግን እንዳልሆነ ግልጽ መሆን አለበት። ምክንያት ልታቀርብለት ማትችል የዋጋ ጭማሪም እየታየ ስለሆነ ነው። በአቅርቦት ዙሪያ ያሉትን ችግሮች መፍታት መቻል አለብን። የቁጥጥር ስርዓታችንን በማጥበቅ ህግ የወጣውን አዋጅ፣ ደንብ፣ መመሪያ ተፈጻሚ እንዲሆን ከማድረግ አኳያ ያሉትን ችግሮች በእኛ በኩል የምናስተካክላቸው ይሆናሉ። ከኢንዱስትሪ ምርቶች ጋር ተያይዞ ቅድም የተደሱት ኢሹዎች እዚህ ጋር በተለይ እዚህ ጋር የአቅርቦት ችግር የተባለው ሰቨራል ሪዝንስ የፓወርም በለው የግብዓት አቅርቦትም ችግርም በለው ከውጭ የሚገቡ ምርቶች ወይም ግብዓቶች ጋር እያያዙ ከእነኚህ ጋር ያሉ ኢሹዎች እንዳሉ ሆኖ እጦቱ እንዳለ ሆኖ ግን ባለው ምርት ልክ ያልተገባ ዋጋ ለምን መጨመር አስፈለገም ቢለው ቬሪ ኢምፖርታንት ነው። አጥሯል ዲማንድ እና ሰፕላይ ጋፕ አለበት። ይሄ ባለበት ግን ከዋጋ ውጪ ያ እቃ ሊያስገኝ የሚችለው ወይም ሊሰጠው የሚችለው ዋጋ ውጪ የሚደረጉ የዋጋ ጭማሪዎች ሸማቹን ስለሚጎዳ ነጋዴው በዚህ ውስጥ የሚተባበሩ ተዋናኞች አካላት ይሄንን ማስተካከል አለባቸው። በምስራቅ ጎጃም ዞን ለሶስተኛ ጊዜ የሚከበረው የእንግጫ ነቀላ በዓል ቅድመ ዝግጅት መጠናቀቁን የዞኑ ባህልና ቱሪዝም መምሪያ አስታውቋል። ባህላዊና ሃይማኖታዊ ይዘቱ ሳይበረዝ ለትውልድ ማስተላለፍ ከሁሉም የሚጠበቅ ኃላፊነት ነው ተብሏል። ይህን በተመለከተ የምስራቅ ጎጃም ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ ውዳለ ማልማው በቀን የዜና አወጃችን በስልክ የሰጡን ማብራሪያ አለ። እሱን ተከታትለን እንመለስ። ምስራቅ ጎጃም ዞን የእንግጫ ነቀላን ለማክበር ቅድመ ዝግጅታችንን አጠናቀናል። ከቅድመ ዝግጅታችን አኳያ እንግዲህ ከየወረዳው የሚመጡ የባህል ልኡካን ቡድኖች ወደ ከተማ ወደ ደብረ ማርቆስ እየገቡ ይገኛሉ። ከዚህም ባሻገር በዓሉን እንደ ጎጃም የጎጃም ሕዝብ የማንነት መገለጫ ለማድረግ የአዊ ዞን ብሔረሰብ አስተዳደር ዞን የባህል ልኡካን ቡድኖች በዚህ በዓል ይሳተፋሉ። የምዕራብ ጎጃም ዞንም በተመሳሳይ የባህል ልኡካን ቡድኑን በዚህ ይዞ በዚህ በዓል ላይ ይሳተፋል። እንግዶቹም በአሁኑ ሰዓት እየገቡ ነው የሚገኙ እና ይሄ ሰፊ ጊዜ ወስደንበት ተዘጋጅተንበት ትልቅ ትኩረት ሰጥተን እንደ ዞን አስተዳደር ጽሕፈት ቤትም ከደብረ ማርቆስ ዩኒቨርሲቲ ጋርም በጋራ በመተባበር እየሰራን ነው የምንገኝ። ቅድመ ዝግጅታችንን ኦልሬዲ እያጠናቀቅን የምንገኝበት ሁኔታ ነው ያለ። ለተተኪው ትውልድ በተገቢ መንገድ ሳይበረዝ ሳይከለስ ለማስተላለፍ በትልቅ ትኩረት ሰጥተን እየሰራን ነው የምንገኝ። ከዚህ ትኩረት አኳያ አንዱ የተደራጀ ጥናት ማድረግ ስን ባህሉን መሰነድ ነው። በደብረ ማርቆስ ዩኒቨርሲቲ አጋርነት ጥናቶቹን አስጠንተን የተለያዩ ባህላዊ ክዋኔዎችን በተገቢ መንገድ እየሰነድን እያደራጀን እንገኛለን። ከዚህ በተጨማሪም ባህሉ በልጃገረዶች የሚከበር ወንዶቹ ከጎን ሆነው አብረው የሚያከብሩበት የከንፈር ወዳጅ የሚይዙበት ትልቅ ባህላዊ ትውፊት ነውና ይሄንንም በተገቢ መንገድ ሳይበረስ ሳይከለስ ለማስተላለፍ ሁሉም ወረዳ በየወረዳቸው የእንግጫ ነቀላ በዓልን ሲያከብሩ ነው የቆዩ። በእኛ ዞን የሚከበር በነሐሴ መጨረሻ ጀምሮ እስከ አዲስ ዓመት ድረስ ቢሆንም
ነገር ግን ባሩን በዞን ደረጃ ከማክበራችን በፊት ሁሉም ወረዳዎች ከየወረዳቸው ጋር በመሆን ከየማህበረሰቦቻቸው ጋር በመሆን ባህላዊ ክዋኔውን፣ ትውፊቱን፣ ይዘቱን በተገቢ መንገድ ከማህበረሰቡ ጋር ሆነው ሲያከብሩት ነው የቆዩና ዛሬ ነገ የምናከብረው ዞናዊ ማጠቃለያ መድረክ ነው። ይሄ ደግሞ ማህበረሰቡ እየተረሳ የሚመጡ ባህሎችን ባለቤቱ ነው የህዝብ ባህል ሆኖ እንዲቀጥል ከማድረግም ባሻገር አንድ የቱሪዝም መዳረሻም ሆኖ ትልቅ የገቢ ምንጭም ሆኖ ከአመት አመትም እያደገ በዓለም ቅርስነትም እንዲመዘገብ ከማድረግ አኳያ ትኩረት ሰጥተን እየሰራንበት ነው ያለ። ለዚህ ደግሞ መሳካት ሁሉም አካላት በመጀመሪያ የባህሉ ባለቤት ማህበረሰቡ የጎጃም ህዝብ ነው። የጎጃም ህዝብ በባለቤትነት ባህሉን ጠብቆ ይዞ ለቀጣዩ ትውልድ ማስተላለፍ አለበት። ከዚህ ረገድም ሁሉም አካር አካላት በተገቢ መንገድ መረባረብ ይጠበቅባቸዋል የሚል ሀሳብ ነው ያለኝ። የሚያስተላልፉት መልእክት ካለ እድል ስጦት። እሺ፣ ነገ የምናከብረው ያው ከጠዋት ከሰዓት በፊት አነደድ ወረዳ ጉዳሉማ ቀበሌ የምትባላለች እዛ ላይ ልጃገረዶች እንግጫነቀላ እየነቀሉ ያከብራሉ። ከሰዓት በኋላ 7 ሰዓት ጀምሮ በደብረ ማርቆስ ንጉሥ ተክለ ሃይማኖት አደባባይ ላይ ሁሉም የደብረ ማርቆስ ከተማና የአካባቢዋ የዞናችን መንግስት ሰራተኛ አባላት፣ አመራሮች እንዲሁም የከተማዋ ማህበረሰብ የጎዛምንም ጨምሮ በዞን ደረጃ ያሉ የጎጃም ማህበረሰብ በተገኙበት በድምቀት የሚከበር ነው እና በዚህ በዓል ላይ ሁሉም ሰው የጎጃምን ባህላዊ አለባበስ አልባሳት በተገቢ መንገድ ለብሶ አሟልቶ በበዓሉ ላይ ታድሞ በዓሉ የኔ ነው ባለቤት ነኝ የሚለውን የባለቤትነት ስሜት ይዞ ለቀጣይ ከአመት አመት ስለዚህ በዚህ በዓል ላይ ክብር ሰጥተን ክብደት ሰጥተን ሁሉም ማህበረሰብ ተገኝቶ እንዲታደም በቅርብም በሩቅም ያለው ባህሉን የአባሮቹን ኩራት በተገቢ መንገድ ተረክቦ ማስተላለፍ ስለሚጠበቅበት ይህን ደግሞ በተግባር ተገኝቶ ማየት ስለሚጠበቅ ሁሉም ሰው እንዲታደም በዚህ አካባቢ በዚህ አጋጣሚ ጥሪን ማስተላለፍ ፈልጋለሁ። ሸማቾች በተመሳሳይ ምርቶች ተታለው የዋጋ ቅናሽን በማሰብ እንዳይገዙ ጥንቃቄ ማድረግ አለባቸው ሲሉ በባህር ዳር እንቁጣጣሽ ኤግዚቢሽን እና ባዛር የተገኙ ነጋዴዎች ተናገሩ። ብርቱካን ታዬ። ባህር ዳር እንቁጣጣሽ 2012 ኤግዚቢሽንና ባዛር ከነሐሴ 22 ጀምሮ ለሸማቾች ክፍት ሆኗል። የተለያዩ የሀገር ውስጥና የሀገር ውጭ ምርቶች ይገኛሉ። ሸማቾች የተለያዩ እቃዎችን ቢያገኙም የዋጋ ጭማሪ እንዳለ ገልጸውልናል። እኔ ለምሳሌ ሱፍ ገዝቻለሁ፣ 2400 ብር ገዝቻለሁ እና የውጮች ይሻላሉ። የሀገር ውስጥ ግና ውጭ ላይ ገበያው ላይ እንደገና ውስጥ ጭማሪ ያቸበታል እና ይህን ገበያ ለማረጋጋት እንደገና ባዛር ይቀንሳል የሚል ነበረ እምነቴ። አገባባችንም እንዲያ ነበረ እና በጣም ኦቨር ነው። ይህን ንግድ ቢሮ ገብቶ ቢያረጋጋው። ባዛር ማለት ቅናሽ ሊያገኝ ነው ሰው እየከፈለ የሚገባው እና ይህንን ለህዝቡ ምን ታስቧል? ሸማቾች እቃዎችን ሲገዙ የሚያዩት ዋጋውን ነው። የእቃውን አይነትና ጥራት ለዋጋው መጨመር መቀነስን ምክንያት ነው። ተመሳሳይ ምርቶች ላይ የዋጋ ልዩነት ሊፈጠር አይችልም ያሉት ነጋዴዎች፣ እኔ በሚሸጥበት ዋጋ አይነት እቃ ላይ ተመሳሳይ አይነት እቃ ካለ እነዛ ልጆች ለማትረፍ በእኛ ስም ለመነገድ ለማትረፍ ጨምረው ስለሚሸጡም ይሆናል። ከአንዳንዴም ደግሞ ከንግድ ከለመርን የንግድ ጨመር አድርጎ ከመከራከር እና ቀንሶ ከመሸጥም አንጻር ነው። አንዳንዱ ደግሞ ዋን ፕራይስ ወይም አንድ ዋጋ ያወጣላቸውም አሉ። ከነሱ ደግሞ የተሻለ ነው እና ሁሉንም ነገር አመዛዝኖ ማየትና ዞር ዞር ብሎ አይቶ መግዛት መፍትሄ ነው ማለት ነው። የዋጋ ጭማሪ ኖሮት ሳይሆን እዚህ ጋር ሰው ያለመረዳት ነገር አለ። ኖርማሊ እቃውን በቤት እቃ እኛ እንደምንሸጠው አይነት እቃዎች አሉ። ብዙ አይነት እቃዎች ነው ያሉት እኛ ጋር። ማርክ አላቸው። ማርክ ኖሯቸው ደግሞ ደረጃ ይኖራቸዋል። ከአንድ እስከ ሶስት አይነት ደረጃ ያላቸው እቃዎች አሉ። ኖርማሊ ሶስተኛ ደረጃ የሚሸጠው ዋጋ ዝቅተኛ ነው የሚሆነው፣ አንደኛ ደረጃው ደግሞ ከፍተኛ ነው። ልዩነቱን ባለማወቅ ቦዲውን በማየት ብቻ አይቶ እንደዚህ ነው ውጪ እንደዚህ ነው ሊል ይችላል። ግን ስለ እቃው ጠለቅ ያለና ዳሶ የሚለያቸው ነገሮች አሉ። ነጋዴዎች ሰዎች በተመሳሳይ ምርቶች ተታለው የዋጋ ቅናሽን ብቻ በማሰብ እንዳይገዙ ጥንቃቄ ማድረግ አለባቸው ብለዋል። ሁለትና ሶስት ቦታ ከውጭ ያለውን ዋጋ አረጋግጠው ብራንዱን አረጋግጠው ቢገዙ ማለት ነው። ሁሉም እቃ የራሱ የሆነ ብራንድ አለው። ያን እንዳይሸወዱ የቻሉትን ያህል ቢሞክሩ ላል ማንኛውም ገዢ ውጪ ላይ ሄዶ ሳይጠይቅ እኛ ጋር አይመጣም። ጠይቆ ሲመጣ ግን ይዞ መምጣት ያለበት ምክንያቶች አሉ። ለምሳሌ ስለ እቃው አይነት አገሩን ይዞ ካልመጣ እዚህ ጋር ኖርማል እዚህ ጋር
እቃውን ብቻ ቦዲውን አይቶ ኦቭን ነውና ኦቭን ጠይቆ መጥቶ ኦቭን መጥቶ እዚህ ጠይቆ መጥቶ እዚህ 4000 ብር ውጪ 3000 ብር ቢባል ኦቭን ስሙ ነው እንጂ የሚያመሳስለው ማርኩ አይገናኝም። ያን ነገር ያው ገዢው ህብረተሰብ ያን ቼክ አድርጎ ይመጣ ደስ ይለናል። የአማራ ክልል ዘርፍ ማህበራት ምክር ቤት ፕሬዝዳንት አቶ ስለማን ኢብራሂም ባዛሩን ስናዘጋጅ ገበያውን አጥንተን ነው፣ ነጋዴዎችን የተለየ ዋጋ ልዩነት እንዳያሳዩ አስጠንቅቀናል ብለዋል። እንዴት ነው ውድ ነው እርካሽ ነው እዛ የትኛው ይሻላል እያል ሰዎችን ጠይቀን ነው እኛ ይሄንን ማድረግ የጀመር ነው። የምርት ጥራትና የኦሪጂናልና ሎካሉን እንግዲህ አይደለም እኛ ሌላውም በግድ ነው የሚለየውና እንደ ሙያተኛ ነው ይሄን የሚለየው። ስለዚህ እንዳልሽው የሚገዛውም ሰው በደንብ አረጋግጦ የትኛው ነው ሎካል የትኛው ነው ኦሪጂናል ብሎ ማቅረብ ግድ ነው። ኢቭን ሲገቡም እንኳን እኛ ይሄንን እንደ አሳይመንት ሰጠናል ለነጋዴዎቻችን። ከአማራ ቴሌቪዥን ለሰዓቱ ያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።